مرات عزبتي إنكو عب سلامة زخم نبشالوم حبشة لايف لو ما عندك حيزلكم قريبا زلخو فيديو نايت حطوتاتكم ملسي أخد كون أفتح زحلفت سومن أو ريديا زنبركو فيديو نحادة عمت ناكلتا ناسلستا عمت من بعد فقط أب جرمن زلنا كمي جيرنا ندر لاسوم إرلاونس كمي جيرنا زيقنت نحطت نجرمن بس نحطت تبل أبو بزح التوتات مدني دعنا هاني أفت كومنت زنبكو مالتيو دعنا هابي مسنجر زرخكم كأب بزح حطوا زلكم سبعة حطتكم من خا علو درجة مبزح تيو ملي سيء إيه حدا حدا حطوا جن زي ملسكو علو تم كونتاكت زي بقبركم سبعة عقد أمي بيجي زي حصلت مالتيو يقريت عند حطتكو حجيكن كفتي كبزة بركو تمسا سالي حطوتات كمل سالكم كفتني مجم مراجن اتي علامة مسرحية نايزي فيديو قربتي كزارب مالتيو حابريتا كهب إلي إيه مالتيو بتا عنا زفلتا بتا عنا زبتا حكوا نعيزة قات أمني ندقى نخعاني نخالقوت كبزرخبكو حابريتا مالتيو نتم زيت فلتو كنت فلتو أنت عينت فيزا خمسة لكم من بره فقط أفتح إيرلابنس دعنا نروح آخر ميجيركم نيدرلاسون كم نيدرلاسون كأن دعنا هاني نب زيجنت كأ كمي تخرج مالتي درجات دعنا هاني من جست جرمن كأني انتيت ألبو كابانا نزبل حتوي وحبرتها إيه أغربة مالتي وحجة أنا أتيني إمباسي مخاد زي مخاد مالتي نافتنا إرترا إمباسي مخاد زي مخاد ناي ولك قدائيو كخيد زيدا لي خيد كخيد زيدا لي خا أي كيدن أنا كن كيدو كون كون زبل زلخو أي تخيدو كون كون زبل زلخو السو ناي ولك وساني إيو تراح أتي كهب زلني حابريتا حاجز كونكم إلي إينا زا فيديو سريحية كاو زي تموركسا خا بزو حطوتات واتيلو أتي ناي حدا عملت فيزا زتوهابكم نمنتاي زبلكم سباتيو تاني حدا عملت زهابكم عقب حتحطو خلكم ناي بوليتيكات اقام علني إلك علنا إلكم عقب حاتتكم مالتيو دحرقن ترائيو دوسنوا وسانا خاني تي عقب زحاتتكم اي تقبلوون قن تي تقامات شكر كمزلو افتهاقر يفلتو يوم قن بول كخا بقول لك أنا عها زن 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 قفعي أي ورد كان اتزبل كيو أي آمن نايون سلزي عبعدنا نعمت كتنا برتاحينا فقيدنا لك من البث لو تتمت خاني مست لو تخاني مرت لو تي عب هجر تكون نتات نحر تغيره خاني ساتم كاني مست خون نتات زوسن ووساني علو مالتيو سلزي لك عيدكم مسحابكم عوام صحاتكم كل التيموتي أخو مخنيات مستزاربكم دحر وساني يوسنو مالتي منكس جرمن بندس أمت وساني وسينا أوكي سبزيز عقبا زحاتتو زحابلنا مخنيات بقو عيكونن أي تقبلنا يون مولو بمولو بوليتيكا عقبا زحاتتكاي أي تقبلنا يون قلنا عمت عبعدنا كغمت فقيدنا لنا إلو وساني مسوسنو تي كونغرا يمتسكا مالتي حجي تا كونغرا هتمتسكا خلا بدحري تاورقت مالتيو انتي تصحيفو لو بزا انقصزي بزن تقبلنا كالنا نزل تقاوم من دحركونكا مالتيو يغباي كتبل كتكاراخر مثلا عليكا يلو تصحيفو مالو قلطيف كا تملسنا لكا زادبدابي ابيتكا كابتاعتو معلت جميرو كلتا سمون وي سلاستا سمون وي اربعه سمون يغباي كتبل تخلي خايلوم اتمدرخ يخفتلكا مالتيو حجي نسخه اني يغباي مزاي تبل طبقة حيث كان مزاي تكراخر تطعو مزاي تبلو مالتيو الساتون كااني وساني وسينوم اوكي زي سبزي اوكي يقباي ايبلن اي تخراخرن سلزي مسانا تسامامي علو مز وسينا يزلنا نعمت منبر فقط تسامامي علو لون كاشعو اتا ناتكا كيس تعطو مالتيو شعو نعمت يهوبها اتا نعمت كااا باسبورت يبلا كتنكسا قصاي تخيل كتجيش اي تخيل مالتيو سلازي عدل نيروكا انت بشللتنا ديو انت قنقا زي مردع ديو سني تا معلت حالفة مالتيو حسب مس حالفتك حالفة انا دحريت كتملس اي تخيل نيخا شعويو نيرو عفتستو هابكا جيزي يقباي كتبل مالتيو تبقى حسكا كتكار اخر حجي اتي بوليتيكا كيسكا سلا زتاعت اوه
ኣይኣመናሉን እዚ ንዚ ንዝን ዝበልካና ኣይኣመናካን ስለ ዝበሉት ናይ ፖለቲካ ኬስካ ስለ ዘይተቐበልዎ ስለ ዝተዓፀወ ንሱ ድሓር እንታይ ይብሉካ ንኤምባሲኻ ኬትካ መን ምዃንካ ፓስፖርት ኣምፃልና ብሉካ ሕጂ ክልተ ነገር እዩ እቲ ናይ ፖለቲካ ኬስካ ተዓፅዩ ስለ ዘሎ ንኤምባሲ ኬትካ ከዓኒ ፓስፖርት ኣምፃልና ምክንያቱ እቲ ናትካ መንነት እውን ንዕኦም ፅሩይ ክኾነሎም ስለ ዘለዎ ማለት እዩ ሕጂ ኣብቲ ኤምባሲ ኬትካ እንታይ ትሕተት እንታይ ተመላእ ኣለካ እሳቶም ኣይፈልጥዎን እዮም ንስኻ ጥራሕኻ ትፈልጦ ማለት እዩ ኣይተኣምነሉን ኢኻ ኣብ ውሒትካ ከዓ እዚ ነገር እዚ ክተምፅእ ኣይትኽእልኒ ኢኻ ስለዚ ጠበቓ ትሕዝ ማለት እዩ ኤምባሲ ኸይድ እንድሕር ሎምካ ጠበቓ ትሕዝ ነቲ ጠበቓ ኸይድካ ኣነ እዚ ንዝን ኣምፅእ ተባሂለ መንግስቲ ጀርመን የገድደሉሎ ፓስፖርት ክምፅእ ኣነ ከዓኒ ከምፅእ ኣይክእልኒ እዚ ንዝን ፀገማት ስለ ዘለኒ ስለዚ እንታይ ክንገብር ይሓይሽ ትብሎ ትጠበቓ ከዓኒ በቲ ናቱ መገዲ ከዓ ኣንቀፃት እንዳጠቐሰ ከዓ ይከራኸረልካ ማለት እዩ ሽዑ እንድሕር ስዒሩ ትጠበቓ እታ ግራዊ ፓስ ትወሃበካ ማለት እዩ እቲ መስርዕ እዚ እዩ እቲ መስርዕ እዚ እዩ ንምንታይ ናይ ዓመት ተዋሂቡና ንትብሉ ማለት እዩ ወላ መንነት ሃብዎም ወላ ናይ ቤተሰብ ወላ ናይ ሳዋ ወላ ናይ መንቀሳቐሲ ወላ ናይ ነባርነት ሃቡ እታ ተዋህበትኩም ዕድል 2 ሰሙን ድያ 3 ሰሙን ወይ እታ 4 ሰሙን ይፈላለ እዩ ንዓኣ ስለዘይተጠቀምኩምላ ይግባይ ስለዘይበልኩም ስለዘይተኸረኸርኩም ንሳ ተዓፅያ ማለት እዩ ስለዚ ሕጂ መንነትኩም ከዓ ከረጋግፁ ይደልዩ ፓስ እንድሕር ሓትትኩሞም እሞ ካብ መንግስቲ ኣብ ኤምባሲኻ ፓስ ኣምፃልና ብልካ ወይ ከዓ ንስኻ ክትገይሽ ተሊካ ከዓኒ ፓስፖርት ሃቡኒ ምስ ትብሎም ከዓኒ ካብ ኤምባሲኻ ከይድካ ፓስፖርት ኣምፃልና ይብሉካ ማለት እዩ ዳሕራይ እንድሕር እታ ናይ ዓመት ን2 ዓመት ትሕደስ መሊሳ ከዓ ን2 ዓመት ውስኩልካ ኩለን ውለን 4 ዓመት ይኮና ማለት እዩ ኣብዚ ውሽጢ 4 ዓመት ከዓ እተተማሂርካ እተሰሪሕካ ከዓኒ እታ ኔደርላንድስ ኤርላብነስ ወይ ከዓ ኡንብፍሪስትድ ዘይትሕደስ ቪዛ ትወስድ ማለት እዩ ዕድል ጌርካ ፓስፖርት እንድሕር ሒዝካ ኣለካ ከዓኒ ሽዑ ከዓ ጥርናፌ ትኽእል ማለት እዩ ፋሚሊ ፊሩን ከዓ ሽዑ ይፍቀደካ ማለት እዩ እተዘይኮነ ግን በዛ ናይ ሓደ ዓመት ዝሓተትኩምን ከዓ ጥርናፌ ከመይ እዩ ዝበልኩምን ከዓ ጥርናፌ ኣይፍቀድን እዩ ምክንያቱ ንስኻ ባዕልካ ናይ ዓመት ሂቦም ኻ ኣብ ሽቡን ፎርቦት ወይ ከዓ ሱብሲድር ሹትስ ከዓ ሂቦም ካ ኣለው ንኸይትጥረዝ እቲ ደው ኣቢሎም ኣለው ማለት እዩ ኣይትጥረዝኒ ኢኻ ግን ፋሚሊ ክተምፅእ ግን ኣይትኽእልኒ ኢኻ ደቅኻ ሰበይትኻ ክተምፅእ ግን ኣይትኽእልኒ ኢኻ ማለት እዩ በዚ መገዲ እዚ ምናልባት ሰሪሕካ ቀዋሚ ቪዛ መስሓስካ ፓስ ዘበለ ዚ ዓይነቱ ኣብ ኢትካ ንድሕር ኣትዩ ጥርናፈ ክትገብር ትኽእል ኢኻ ክትገይሽ ትኽእል ኢኻ ማለት እዩ ስለዚ እዚኣ እያታ ካልአይቲ ሕቶ ማለት እዩ እታ ጥርናፈ ትብል ኣብ ሓደ ዓመት ቪዛ ኣይፍቀድን እዩ ናይ ሓደ ዓመት ናይ 2 ዓመት ናይ 3 ዓመት እውን ኣለና ትብሉ ሕጂተ ናይ 3 ዓመት ኣብ ሽቡን ፎርቦት ርእዮ ማለት ሰሚዒ እውን ኣይፈልጥኒ እታ ናይ ዓመት ዝፈልጣ ሓንሳሓንሳ እውን ናይ 2 ዓመት ኣሎ ማለት እዩ ግን እቲ ኣንቀፅ ንሱ እዩ እታ ዓመት ቁርብ ንውሕ ኢላ በረ ኣብቲ እቲ ዘገልግሎ እቲ መንበር ፍቓድ ተዋሂብካ ዘሎ ግን ሓደ እዩ ስለዚ ትውስን ማለት እዩ ክትከይድ ደሊካ ኤምባሲ ክትከይዳ ደለኻን ናትካ ናይ ውልቂ ውሳኒ ማለት እዩ ኣብ ሓደ ሓደ ቦታ የገድዱካ እዮም እንድሕር ዘይከትካ ከዓኒ ትቕፃዕ ማለት እዩ ኣብ ሓደ ሓደ ዞባታት ናይ ግድን ኤምባሲ ክድሎም የገድዱ እዮም ብግዴታ እዩ እንድሕር ዘይከትካ ከዓ ሚትቨርኩም ፍሊሽት ዝብልካ ኣሎ ሓቢርካ ምስኦም ዘይምስራሕካ ምስኦም ዘይምስምዕካ ዘይምትሕባርካ ንዕኦም ዘይምእዛዝካ ማለት እዩ ብሓፂሩ ገንዘብ ከዓ ይቐፅዑካ ኤምባሲ ስለ ዘይከትካ ተባሂሉ ምክንያቱ ኤምባሲ ከትካ ክተምፃሎም ዲኻ ኣይተምፃሎምን እዚ ክፈልጡ ይደልዮም ማለት እዩ ስለዚ ኩሉ ግዜ ከምዚታት ወረቐት ክህብኹም ከለዉ ወይ ኪዱ ካብ ዓድኹም ፓስፖርት ኣምፁ ክብልኩም ከለዉ ኦኬ ሓራይ ብፅሑፍ ሃቡና ኢኹም ትብልዎም ብኣፎም ዘይኮነሲ ኦኬ ብፅሑፍ መንግስቲ ጀርመን ናብ ኤምባሲ ኤርትራ ከይድና ወረቐት ክነምፅእ ከም ዘለና ብፅሑፍ ሃቡና ትብሎም እታ ፅሑፍ ሒዝኩም ግን ናብ ጠበቓ ከይድኩም ክትከራኸሩ ትኽእሉ ኢኹም እቲ ጠበቓ ይከራኸረልኩም ድሓርታ እንድሕር ስዒርኩም እታ ግራዊ ፓስ ትዋሃበኩም ማለት እዩ እታ ግራዊ ፓስ ከዓኒ ከይዳ ከይዳ ከዓ 5 ዓመት ክትመልእ ከለካ ዘይሕደስ ቪዛ ወይ ከዓ ኡንብፍሪስትድ ኔደርላንድስ እውን ክትሓትት ከለካ ከዓ ኣብኡ ከዓኒ ዘይግነትካ ኣፃሪ ትበሃል ማለት እዩ ከም ናይ ልደት ወረቐት
ወይ ከኣኒ ፓስፖርትካ ኣምፃል ናብሉካ እሳ ከኣኒ እውን ፀገምያ እሳ ከዓ ሽዑ ከዓ ብጠበቃ እውን ተኸራኺርካ ሓደ ነገር ክኸውን ዝከኣል እንድሕር ኮይኑ ከዓኒ ምስ ጠበቃ ኩሉ ግዜ ግን ምስ ጠበቃ እዩ ፅቡቅ ማለት እዩ ሕጋዊ ክኾነልኩም። ምክንያቱ ባዕልካ ከይድካ ቋንቋ ሕፅረት ኣሎ ኣይቅበሉካን እዮም ኣይሰምዑካን እዮም ብዙሕ ሽግር ስለ ዘሎ ጠበቃ ግን ብደብዳቤ እንዳተፀሓፈ ጥራሕ እዩ ዝውዳኣልካ። ሕጂ ኣብታ ገንዘብ ምኽፋል መስዋዕቲ ተኽፍለኩም እያ ቁርብቶ ተሸጊርኩም ናይ ጠበቃ ከፊልኩም ጉዳይ ወረቐትኩም እንተፃርኹም ከዓ ፅቡቅ እዩ። እቶም ፓስፖርት ኣምፂና ካብ ኤምባሲ ኤርትራ ሽዑ ኸ ምስቲ ፖለቲካ ኬዝና ኸ ኣይፃረርን ዶ ዝብል ሕቶታት ከዓኒ እወ ምስ ግዜ ሕጂ ዝፍለጥ ነገር ዋላ ሓንቲ የለን። ድሓር ግን ዝኾነ ለውጢ እንድሕር መፂኡ ኣብቲ ሃገር ማለት እዩ ኤርትራ እንታይ ይውስኑ ኣይተፈለጠና ኣሎ ማለት እዩ። ግን ክወስቱካ ድዮም ኣይወስቱካን ድዮም ሽዑ ማለት እዩ ኣይተፈለጠን። ንግዜኡ ግን እታ ፓስፖርት ከም መንነትካ ርጉፅ ከም ምዃኑ ተገልግለካ ማለት እዩ። ኣብቲ ለውጢ ዝመፃሉ ግዜ ከዓ ሽዑ ከዓ እንታይ ሕጊ ይወፅእ ከዓ ኣይተፈለጠን። ምክንያቱ ካብ ሎሚ ፅባሕ ሕግታት ኩሉ ግዜ እዩ ዝቕይር። እዚ ኢልካ ግን ትህቦ ሙሉእ መረጋገፂ ዘለዎ ሓበሬታ ግን ኣብ ሰዓት እዚ የለን። ጥራሕ እቲ ሰብ ነንሕድሕድኡ እንድሕር ፓስፖርት ኣምፂኻ ምስቲ ናይ ፖለቲካ ኬስካ ተጋራጩ ሽዑ ከምዚ ክብሉካ እዮም ከምቲ ክብሉካ እዮም እዚ እቲ ነንሕድሕድና ንዕልሎ እዩ እምበረ ኣብቲ መንግስቲ ደረጃ ግን ዝተወሰነ ነገር ወላ ሓንቲ የለን። ምክንያቱ ሽዑ እዩ ዝፍለጥ። ሽዑ ኩሉ ዜጋ ማለት እዩ ኤርትራዊ ዘይኮነሲ እቲ ኩሉ ስደተኛ መፂ ዘሎ ብናይ ሃገሩ ፓስፖርት ዝቕመጥ እንድሕር ክኸይድ ኣለዎ እንድሕር ክጥረዝ ኣለዎ ክጥረዝ እዩ ክነብር እንድሕር ኣለውካ ክንበር እዩ። ግን ምስቲ ግዜ ሕጂ ብዙ ኮይና ግን ብዛዕባ ፅባሕ ሓደ እግዚኣብሄር ጥራሕ እዩ ዝፈልጦ ንሕና ወላ ሓንቲ ክንፈልጦ ኣይንኽእል ኢና። እቲ ለውጢ ፅባሕ ድዩ ክመፅእ ንዓመታ ድዩ ድሕሪ 5-10 ዓመት ድዩ ክመፅእ እሱ ከዓ እግዚኣብሄር ጥራሕ እዩ ዝፈልጦ። ንሕና ፅቡቅ ንምነይ ንሕና ክሓፅረልና ኩሉ ነገር ቀልጢፉ ክውዳኣልና ሰላም ክወርድ ንደሊ ኢና። ግን እቲ ግዜ ማዓስኡ ንፈልጦ ነገር የለን። ብተስፋ ከዓ ንፅበይ ማለት እዩ ንእግዚኣብሄር ኣሚንና ማለት እዩ። ስለዚ እቲ ፓስፖርት ምንፃእ ከዓ ጥቕምን ሳዕቤንን ኣለዎ። ግን ምስ ግዜ ማለት እዩ ምስ ግዜ ሕጂ እታተጠቕመካ መንነትካ ተፈሊጡሎ መን ምዃንካ ካበይ ናይ ዜጋ ምዃንካ። ምክንያቱ ኣነ ክስቶ የ ክብል ከለኹ ሲ መረጋገፂ ከቅርብ ኣለኒ። ሕጂ እቲ መረጋገፂ ንሕና ንብሎ መንነት ነባርነት እሱ ኣብ ነንሕድና ህዝቢ ምስ መንግስቲ ዝምስክረሉ ወረቃቅቲ እዩ ዘለና እምበረ ንጀርመናውያን ነባርነት ሕጂባኣነ ኤርትራዊ እየ ክብል ከመይ እዩ ክፈልጦ። ሓደ ኤርትራዊ ግን ትግርኛ ንቢቡ ካበይናየ ኣበይ ነብር ነይረ ኣድራሻ ገለመለ ኩሉ ይፈልጦ። ኤርትራዊት ምኻነ ይፈልጠኒ ታሴራይ መንነተይ ርዩ እቲ ነባርነት ርዩ ማለት እዩ። ንጀርመን ግን ታሴራ ሂብናዮም ወላ የተርጉምዎ ናብ ትግርኛ እሱ ኣብ ሃገርኩም ጥራሕ ዘገልግል እዮም ዝብሉ እሱ ንኣኹም ንመንግስትኩም ኣብ ሃገርኩም። ኣብዚ ግን እቲ ኢንተርናሽናል ሕጊ ግን ፓስፖርት ክህልዎ ኣለዎ ሓደ ሰብ ዜግነቱ ክፍለጥ ማለት እዩ። እሱ ሓደ እዩ። ካልኣይ ከዓኒ እቲ ካልእ ወረቃቅቲ ከዓኒ ፎርጂት ይስራሕ ስለ ዘሎ ኣይናይ ኦሪጂናል ኣይናይ ፎርጂት ሓዋዊሱ ስለ ዘሎ ሓንቲ ግን ፅሪት ዘላ ፎርጂት ዘይኮነት ፓስፖርት እያ። ንሳቶም እውን ሪኦም ብማሽን ኣላ ኮንትሮል ገይሮም ኦሪጂናል ድያ ኦሪጂናል ኣይኮነትን ዘረጋግፁላ ከዓ ኣላ። ስለዚ በታ ፓስፖርት ወላ ሓንቲ ክተታልሎም ኣይትኽእልኒ ኢኻ ማለት እዩ። ስለዚ ንሳኣታ ፅፍፍቲ መገዲ እዚ ፎርጂት ወዲ ፎርጂት ኩሉ እንድሕር ተታሒዙ ብሕጊ እውን የቕፅዓካ እዩ። ኣብ መፃእ እውን ኣብቲ ብላክ ሊስት ኣብቲ ፀሊም ሊስት ድ ዝበሃል ኣብቲ ሕማቅ ደረጃ ኣብቲ ሊስት ኣብኦም ዝእትውካ ማለት እዩ። ስለዚ ዝሓዝዎ ነገራት ስለ ዘሎ እቲ ቀደም እቲ መንነት ይቕበልዎ ነይሮም ማለት እዩ። ምስ ግዜ ግን ምስ በዝሖም ካልኦት ዜጋታት ፎርጂ ትሰርሕዎ ስለ ዘለዉ ስለዚ እቲ ወዲ ዓዲ ከዓ በዚ ከዓ ይውፃእ ኣሎ ማለት እዩ። ሕጂ ነቲ ወዲ ዓዲ ክፈልጥዎ እንድሕር ኮይኖም ወዲ ኣባት ወዲ ዓዲ እንድሕር ኮንካ ፓስፖርት ኣምፃልና ኣብልካ። ምክንያቱ ንሳቶም እንታይ እዮም ዝብሉ ዜግነትካ ምፅራይ ካልእ እዩ፣ ነቲ መንግስቲ ምቋዋምካ ካልእ እዩ፣ ኤርትራዊ ምዃንካ ካልእ እዩ፣ ነቲ ዘሎ መንግስቲ ምቋዋም ከዓ
ካሊ እዩ ኢሎም ስለዝሓስቡ ግን ነታ ፓስፖርት ክትብል ከዓ ብብዙሕ መገዲ ከዓ ክትሓልፍ ከም ዘለካ ከዓኒ ንሱ እውን ይስሕትዎ ኣለዉ ኣይፈልጥዎን እዮም ዘለዉ። ስለዚ እዚኣ እታ ፀገም እዚኣ ከዓኒ ብጠብቃ ጌርካ ከዓኒ ካብቲ ናይ ኤርትራ ፓስፖርት ኣይደልን የትልካ ከዓ እታ ግራዊ ፓስ ክትሕዘ ከዓ ብጠብቃ ክትከራኸር ኣለካ። ተዘይኮይኑ ግን ፓስፖርት የብልካ ክትንቀሳቀስ ኣይትኽእልኒ ኢኻ። ኣብ ውሽጢ ጀርመን ጥራሕካ ትንቀሳቀስ ንኤሮፓ ንገለን ክትከይድ እውን ኣይፍቀደካኒ። ፅሑፍ ኣለዎ ገለገሊኡ ከዓኒ ኣፍታ ዞባ ጥራሕ ክነብር ኣፍታ ዞባ ጥራሕ ክንቀሳቀስ እውን ዝተወሰነልና ሰባት እውን ኣለና ኢልኩምኒ ካብዛ ዞባ ክንወፅእ እውን ኣይንኽእልኒና ኢልኩምኒ። እቲ ምንባር ካልእ እንድዩ ናብ ካልእ ዞባ ከትካ ወይ ናብ ካልእ ከተማ ከትካ ክትነብር እሱ ክልክሉ እንድዩ። ግን እቲ ምንቅስቃስ እውን ተኸልኪልና ኢና ተሓቢእና ኢና ንኸይድ እምበረይ ክንቀሳቀስ ኣይፍቀደናን እዩ ናብ ካልእ ቦታ ክንቀሳቀስ ኣይፍቀደናን እዩ ዝበልኩም። ስለዚ እንዳፅበብዎ እዮም ዝመፁ ዘለዉ። ስለዚ ጠበቃ እንዳሓዝና ከዓ እንዳተኸራኸርና ከዓኒ ሽክርና ከዓ ንፍታሕ ይብል ኣነ ማለት እዩ። ከምቲ ናተይ ሓሳብ ከምቲ ናተይ ምኽሪ ኩሉ ግዜ ብሰበሰብ ዘይኮነስ ናይ ሰብ ወረ እንዳሰማዕኹም ከዓ ኣይትጨነቁ። ክስቶ ከምዚ ኢልዎ ንክስቶ ኮይኑሉ ናትካ ከዓ ካሊ እዩ፣ ንክስቶ ይኮነሉ ንዓኻ ካሊ እዩ፣ ንሓደ ስለዝኾነሉ ንዓርክኻ ስለዝኾነሉ ንዕኡ ስለዘጨንቅዎ ፅባሕ ንጎ ከዓ ንዓይ ከጨንቁን እዮም። ኣይኮነን። እታ ናትካ ናትካ እያ፣ እታ ናቱ ከዓ ናቱ እያ። ናይ ሰብ ኢንፎርሜሽን እንዳሰማዕኹም ግን ኣይትጨነቁ። ጠበቃ እንታይ ይብል ምስቲ ጠበቃ ተሰማምዑ። ኩሉ ግዜ እቲ ጠበቃ ዝብለኩም ምስኡ እሱ የሓይሽቲ ኢንፎርሜሽን ዘምፅኦ ካብ ነንሕድሕና ካብ ጭንቀት ዝተላዕለ ዘይንዛረቦ ነገር የብልና ዘይነምፅኦ ነገር የብልና። ክውን ድዩ ኮይኑ ድዩ ኣይኮነን ከማ ኣይንፈልጥና ኢሎም ጥራሕ ኢልና ነብ ከምዚ እንዲዮም ኢሎም ግን መን እዩ ከምኡ ኣጋጢሙዎ ኣይንፈልጦን ኢና ጥራሕ ኢሎም ኢላ ብምባል ኣብ ስትረስ ኣብ ጭንቀት ንኣትዎ ኣለና ኣብ ፀቕጢ ናይ ኣእምሮ ንኣትዎ ኣለና። ንምንታይ? ምክንያቱ ንዓይ በፂሕኒ ድዩ ፅባሕ ከይበፅሓኒ እንዳበልካ ከዓኒ ዘይምጭናቅ ነታ ንሎም ማዓንቲ ሞ ሰላም ንንበር ንፅባሕካ እግዚኣብሔር ፈለጥ ከዓ ንበል ኣይንጨነቕ። እቲ ክንገብሮ ዘለና ግን ንግበር። ግዜ ተዋሂቡና ከሎ እቲ ክንገብሮ ዘለና ናብ ጠበቃ ድና ክንከይድ ንኸይድ፣ ክንከራኸር ድዩ ዘለና ንኸይድ። ደብዳቤ ክመፅእ ከሎ ምጭናቅ ዘይኮነስ እንታይ እዩ መፍትሒኡ? እንታይ ተገበርኩ ይሓይሽ ምባል ይሕሸና። ሓፋ ቢሎም ሒዞም ኣይጥሩ ዝኻን እዮም። ግን ተዓድል ተዋሂባ ትካኸላ ኣብዚኣ ክትነብር ከለካ ንዓኣ ከዓኒ ክተመሓይሻ ክትፅዕር ኣለካ፣ ናብቲ ዝሓሸ ደረጃ ክትወስዳ ክትፅዕር ኣለካ። እምበረይ በቃ ከምዚ እንዲዮም ኢሎሞ ኣብዚ ከተማ ከምዚ እንዲ ኮይኑ ንክስቶ ከምዚ እንዲጋጢሞ እንዳበልኩም ነንሕድኹም እንዳዕለልኩም ኣይትጨንቁ። ምክንያቱ ሰብ ትኽክል ኢንፎርሜሽን ኣይምፅኒ ጫፍ ሒዙ ኣጋፍሕ እዩ ዘብላ። ንእሽተይ ሕማቅ ሒዙ ዓባይ ሕማቅ እዩ ዝገብራ። ንእሽተይ ፅቡቅ ሒዙ ከዓ ኩላ ፅቡቅ ትገብራ። ጭብጢ ዘለዎ ነገር እንዳር ተዛሪብና ፅቡቅ እዩ። ጭብጢ ዘለዎ ከይሓስኩም ግን ንምንታይ ኣይትጨነቁ? ኣይትጨነቁ። ወላ ሓንቲ ዘጨንቕ ነገር የለን ብፍፁም ዓለም ኣይትግልበጥን እያ። ናይ ሕጂ ከማን ይሓይሽ? ቅድሚ 15 ዓመት ካብኡ ንኒው ዘሎ ብጣዕሚ ሕማቅ እዩ ነይሩ ኣሕዋተይ። ናይ ብሓቂ እየ ዝብለኩም ብጣዕሚ ሕማቅ። ኣይትንቀሳቀስ 25 ኪሎ ሜትር ገንዘብ ኣይህቡካ 40 ኢሮ ዝህቡካ ነበሩ ንዓኣ የጥፍዋ ኣስቤዛ እዮም ዝገዝኡልካ ዝህቡካ ኣብ ሰሙን ክልተ ግዜ ንሱ እውን ዘይትበልዖ ንሕና ሓበሻ ዘይንበልዖ ሽኮራዊ ነገር ጥራሕ ኩሉ እሱ ተሰጊሩ ማለት እዩ ብዝበፂሕና። ምክንያቱ ትዕግስቲ እንድሕር ኣሎ ኩሉ ግዜ ፅባሕ ካልእ መዓልቲ እያ ፅባሕ ክትወጊሓ እግዚኣብሄር ኣሎ እግዚኣብሄር ይፈልጥ ኢልና ከዓ ልብና ከዓ ኩሉ ግዜ ብእግዚኣብሄር ከዓኒ ንእመን። ንሰባት ኣይንእመን። ሰብ ሎሚ ተስፋ ሂቡካ ፅባሕ ይክሕደካ እዩ። እግዚኣብሄር እዩ ግን ዘንብረኒ እንዳበልና ኣብ እግዚኣብሄር ተስፋ ንግበር። ምክንያቱ ንእግዚኣብሄር ተኣሚንና ካብ ሃገርና ወፂና ንማንም ኣይተኣመንና። ንባሕሪ ኣሚንኩም ሞ ዲኹም ኣብ ጀልባ ተሰቂልኩም ንእግዚኣብሄር ኣሚንኩም እግዚኣብሄር ክሕግዘኒ እግዚኣብሄር ክረዳኣኒ እዩ ምሽ ኢልኩም ኣብዚ ከዓ በፂሕኩም ኣለኹም። ኣበይ ለውቶም ካልኦት? ኣነስ ዕድለኛ እየ ክትብል ኣለካ። ኣነስ ዕድለኛ እየ ክትብልለኪ ሰጊረዮ። ኣበይ ለውቶም ምሳይ ዝነበሩ ኣበይ ለዋተን ብፆቴ ኣበይ ለዋ ክንብል ኣለና። እግዚኣብሄር ስለ ዝረድኣና ኣብዛ መዓልቲ እዚኣ በፂሕና፣ እግዚኣብሄር ምሕረት ስለ ዝገበረልና ኣብዛ ሰዓት እዚኣ በፂሕና ኢልኩም ከዓ ቁርብተይ ከዓኒ እቲ ናይ ተስፋ ብእግዚኣብሄር ከዓ ኣይትቁረፁ። በቃ ተስፋ ዘይቁረፆ ነገር እንተሎ ኣብዛ ዓለም እግዚኣብሄር ጥራሕ እዩ።
ኣብ ኢዱ ስለ ዝኾነ ማለት እዩ። ኣብ ወዲ ሰብ ተስፋ ትቆርፅ ኢኻ፣ ኣብ ጥዕናኻ ተስፋ ትቆርፅ፣ ኣብ ኩሉ ተስፋ ትቆርፅ። ኣብ ተስፋ ዘይቁረፆ ግን ናይ ኩሉ ምንጭ ዝኾነ ግን እግዚኣብሄር ማለት እዩ። ኩሉ ከርህቦ ዝኽእል ፅባሕ ንጎ ረህዋ ኣሎንዶ ፅባሕ ንጎ ክሓልፈለይ እንዲ እንዳበልና ከዓ ብተስፋ ንተስእ ንእሽተይ ተስፋ ክትህልወና ከሎ ከዓ ንዓኣ ከዓኒ ንዕብያ ኢና። ጥራሕ ስኒ ንበገስ በቃ ተስፋ ንግበር ብእግዚኣብሄር። ካልእ ኩሉ ክሓልፍ እዩ፣ ዘይሓልፍ ነገር የለን። ኩሉ እኳ ሰጊርኩሞ ሊብያ፣ ምድረ በዳ፣ ሰሃራ ኩሉ ሰጊርኩሞ ስግረ ዶባት ክትወፅዎ ከለኹም ዝሓለፍኩሞ ኩሉ በዓልኩም ትፈልጡ። ንሱ ኩሉ ኣብዚ ምስ መፃኹም ሲ ኣብቲ ፅቡቅ ምድሪ ምስ ረገፅኩም ስኒ ንምንታይ ተስፋ ትቆርፁ? ብፍፁም ተስፋ ምቁራፅ ዝበሃል ነገር የለን። ምክንያቱ እንታይ እዩ? ፅባሕ ካልእ መዓልቲ ስለ ዝኾነ ሎሚ ካሊኣ፣ ፅባሕ ካሊኣ። ነዛ ሎሚ መዓልቲ ዘርአኻኒ ተመስገን። ፅባሕ ከዓ ይኣምነካ እየ ንበሉ ከዓ ንኣምላኽ ማለት እዩ። ኩሉ ኣብ ኢዱ ስለ ዝኾነ ስለዚ በዚ ከዓኒ ኣጆኹም ክብለኩም ተስፋ ክትገብሩ ከዓኒ ብእግዚኣብሄር ከዓኒ ክትእምኑ ክትብርትዑ ከዓኒ ፀሎት ክትገብሩ ክትጭነቁ ከለኩም ከዓ ክትፀሎት ክትገብሩ እታ መፅሓፍ ቅዱስኩም ክተንብቡ ቤተክርስትያን ክትከዱ ክትፅልዩ እንደገና ከዓ ካባኹም ሕሽ ዝበሉ ሰባት ከዓኒ ንዕኦም ክተማኽሩ ማለት እዩ። ሽግርካ ንኩሉ ሰብ ምንጋር ዘይኮነስ በቃ ይሕግዘኒ እዩ ትብልዎ ከዓ እቲ ዘለኩም ፀበን ሽግር ከዓኒ ናብ ካልእ ከትኩም ከዓ ተተንፍስዎ ዕብይ ዝበለ ሰብ ናይ ሃይማኖት ሰብ በቃ ብእግዚኣብሄር ተስፋ ክበካ ዝኽእል በዚ ናይ ደጋዊ ነገር ናይ ምድራዊ ነገር ዘይኮነስ ብእግዚኣብሄር ከዓ ተስፋ ክትገብር ዝሕግዘካ ኬትኩም ከዓኒ በቃ ሽግርኩም ትነግሩ እምበር ንዝረክብኩምዎ ሽግር ኣነስ ከምዚኣ ንወዳት ከምዚ ንዲ ደብዳቤ መፅኒ ድሕርካ እቲ ሰብ ይውስኸልካ እዩ እምበር ኣብታ ንእሽተይ ተደጎለት ሓዊ ጓህሪ እዩ ዝእትወልካ። ንዝረክብኩምዎ ኣይትዛረቡ ግን ዝኾነ ሰብ ግን ክህሉ ኣለዎ ክተተንፍስዎ ትውሽጥኹም በይንኹም ኣይትዕቆርዎ በይንኹም ክትዓቕርዎ ከለኹም ሽዑ እዩ እቲ ጭንቀት እቲ ስትረስ እቲ ናብራ ዝኸብደኩም ማለት እዩ። ስለዚ በዚኣ ከዓኒ ከም ሓገዝ ማለት እዩ ኣጆኹም ክብለኩም ተወሳኺ ይብለኩም ኣለኹ ማለት እዩ። ሕጂ እቲ ጥርናፌ ተዛሪበ እየ እንደገና ከዓ ናይ ቆልዑት ዕቁባስ ከመይ ኢልኩም በቲ ወለዲ ኣነ ዝብል ማለት እዩ ከምቲ ምስ ተቐበልኩም እንድሕር ኣብዚ ዓዲ መፂኹም ድሕሪ ምቕባል እንድሕር ወሊድኩም እቲ ቆልዓ ከዓኒ እንታይ ዓይነት ወረቐት ክህልዎ ኣለዎ ወይቲ መንግስቲ ዝበዶ ወይስ ኢዱ ክነህቦ ዝበልኩም ኢዱ ክተውህብዎ ይሓይሽ። ኢድ መሃብ ከዓ ከምዚ ከይዱ ኣብ ካምፒ ኣቱ ዘይኮነ ተቆልዓ ስኒ ትሕቲ ዕድመ ስለ ዝኾነ ኣብ ገዛ ከሎ ምስ ወለዱ ብፅሑፍ ዕቁባካ ሓቲ ትኽእል እዩ። ዝሕግዝኹም እዞም ናይ ፍሉሽትሊንግን በራተር ኣለዉ ማለት እዩ በዓል እዚኦም ዲያኮኒ ካሪታስ ዝበሃሉ ማለት እዩ ግብረ ሰናይ ዝገብሩ ንሳቶም ከዓኒ እቲ ወረቐት ፅሒፎም ከዓኒ ናብ ቡንደስ ኣምቲ ሰድዎ ድሓር መልሲ ከዓኒ ናፍቲ ኣውስሌንደር ብሄርዲ ከዓ መፅእ ሽዑቲ ቆልዓ ወረቐት ይሕዝ ማለት እዩ። ቲ ቆልዓ ኣይ ብዙሕ ግዜ ኣይንፀግን እዩ ከምቲ ናይ ወለዱ ወረቐት ከዓ ይወሃቦ ማለት እዩ። ሓንቲ ሕቶ ከዓ እንታይ ናይ ኤርትራ ፓስፖርት ንድሕሪ ሒዝካስ ናይ ጀርመን ዜግነት ክትሕዝ ይከኣል ዶ ዝበልኩምን ከዓ እወይ ይከኣል እዩ ብፍሪስትድ እንድሕር ኣለካ እታ ናይ ኤርትራ ዜግነት ትገድፋ ናይ ጀርመን ፓስ ክትሕዝ ትኽእል ኢኻ ማለት እዩ። እዚ ንሰኒን እቲ መንነት ወላ መንነት ሃብ ወላ ናይ ስድራኻ ሃብ ናይ ዝኾነ ሃብ ንሱ መንነትካ ኣይረጋግፅን እዩ። እሳ ምስ ንዓና ነንሕድና ምስቲ መንግስቲ ኤርትራ ኤርትራዊ ምዃንካ ንኽተረጋግፅ እምበረ ንመንግስቲ ጀርመን ንሱ ብቑዕ መረጋገፂ ኣይኮነን ንሕና ብቑዕ መረጋገፂ ንብሎ ፓስፖርት ጥራሕ እያ እዮም ዝብሉ እታ ናይ ፓስፖርት ከዓ ገሊፀ እያ እየ ከከምቲ ውሳኔኹም ማለት እዩ። ናይ ግሊ ውሳኔ እዩ። ካልእ እዚአንን ካብአን ዘይተመለሳ ሕቶታት ዝነበራ እየን ካብታ ዘቕረብክዋ ቪድዮ ዝወፀ ሕቶታት ማለት እዩ ዘይተመለሰ እንደገና ተደጋጊመን ዝተሓትታ ሕቶ እየን ሕጂ ክምልሰን ፈቲነ ኣለኹ መሊሰልኩም ክኸውን ከዓኒ ተስፋ ገብር። እዛ ቪድዮ ከዓኒ ሸር ግበርዋ ኢኹም ምክንያቱ ተመሳሳሊ ሕቶ ዘለዎም ሰባት እዛ ቪድዮ ክሪኡ ማለት እዩ ካብ ድፅሑፉ ካብ ዝድውሉ ሪኦም ኣንቢቦም ከዓኒ ሰሚዖም እዛ ቪድዮ ከዓኒ ምእንታን መልሲ ክረኽቡላ ማለት እዩ። ምክንያቱ ዳርጋ ናይ መብዛሕትኡ ሕቶ ንሱ እዩ እታ ናይ ኤምባሲ ምካድ ሕቶ ያ ኮይና ዘላ ንምንታይ ዝበሃል ማለት እዩ እታ ናይ ዓመት ከ ንምንታይ ኣተዋሂባትኩም
ንሳያ ማለት እዩ እቲ ካልእ ቶምሴም እቶም ብላው ፓስ ዘላትኩም ብፓራግራፍ 9 ዝተቐበልኩም እንድሕር ሰሪሕኩም እንድሕር ሰ ኣይንሳላትኩም ኣብ ውሽጢ 3 ዓመት እምብፍሪስቲ ክትገብርዎ ትኽእሉ ኢኹም ቋሚ ቪዛ ክትገብርዎ ትኽእሉ ኢኹም ድሓር ከዓኒ ድሕሪ 8 ዓመት ከዓኒ ዜግነት ክትገብሩ ትኽእሉ ኢኹም። እቲ ቀንዲ ግን ንሳቶም ጀርመን ደልዮም ዘለዉ ኢንተርግሬት ክንወሃሃድ ምስኦም እዮም ዝደልዩ። ከም ስደተኛ ክንወሃድ፣ ቋንቋኦም ክንመልኮ፣ ክንፈልጦ፣ ፅቡቅ ክንዛረብ፣ ክንመሃር፣ ክንሰርሕ፣ ታክስ ክንከፍል፣ ሽቶየር ክንከፍል፣ ናይ ሕክምናና ክንከፍል፣ ባዕልና ክራን ከንፈርሽሮም ክንከፍል፣ ጥሮታና ባዕልና ክንከፍል እዮም ዝደልዩ። ነብስኻ እንድሕር ክኢልካ ኩሉ ግዜ መሰልካ ሕልው እዩ። እንድሕር ግን ኩሉ ግዜ ካብ ሓገዝ ጥራሕ ትፅበይ ኮንካ ካብ መንግስቲ ጥራሕ ስኒ እዚስ ንሃገርና ንህዝብና ዘድሊ ኣይኮነን እዮም ዝብ ምክንያቱ ሰሪሕካ ነብስኻ ክትክእል ኣለካ። መንበሪ ፍቓድ ክቡካ ከሎ ክትሰርሕ ክትክእል ኣለካ። ብዝተኻለካ መጠን ተመሃሩ፣ ንኣሽቱ ኢኹም ኣውስ ቢልዱንግ በሩ። ኣውስ ቢልዱንግ እንድሕር ጌርኩም ካ ፅቡቅ ዕድል እዩ ዘለኩም ናይ ስራሕ ኣመራፂ ኣሎ። እንታይ ዓይነት ኣውስ ቢልዱንግ ምሳይ ይኸይድ? ናይ ጥዕና ፀገም ተለኩም እንታይ ዓይነት ኣውስ ቢልዱንግ ምሳይ ይኸይድ? ከምዚ ናይ ጉልበት ፀገም ተለኩም እንታይ ዓይነት ኣውስ ቢልዱንግ ምሳይ ይኸይድ እንዳበልኩም እቲ ኣውስ ቢልዱንግ ክትርእዎ ክትፍትኑ ኣለኩም። ልዕሊ ኩሉ ከዓኒ ቋንቋ ተመሃሩ። ምክንያቱ 2-3 ዓመት እንድሕር ጌርኩም ክትዛረቡ ቁርብተይ ኣንቢብኩም ክትርድኡ ምስ ሰባት ቁርብተይ እንተርሃልተን ክትገብሩ ክትዛራርቡ ክትራራርኡ ክትክእሉ ኣለኩም ማለት እዩ። ካብ ሓግዙኒ ረኣዩለይ ኣንብቡለይ ተርጉሙለይ ካብ ትብሉ ነብስኹም ከዓኒ ክትክእሉ። ምክንያቱ ንሳቶም ካብዚ ሶስያል ላይስቱን በቃ ሶስያል ሄልፈ ክንወፅኦም ዝደልዩና ማለት እዩ። ነብስና ክንክእል በቃ ሽዑ ኣፍ ልብኻ ነፊሕካ ከማ እወ ሰራሕ ኣለኹ ጥሮታ ይኸፍለ ታክስ ሽቶየር ይኸፍለ ግብሪ ይኸፍለ ክንብል ከዓ ትብዓት ንረክብ። እንደገና ከዓ ርእስ ተኣማንነት ይህልወካ። ኣብቲ ወረቃቅትኻ ኩሉ ከዓ ኣሳልጦ ህልወካ ማለት እዩ። ስለዚ በዚ ከዓ የተባብዓኩም። ቋንቋ ተምሃሩ፣ ስርሑ፣ ኣውስ ቢልዲንግ ግበሩ። ግዜ ዝኾነ ክጥቅል ትፊል እዩ ድኸይድ 3 ዓመት ናይ ኣውስ ቢልዲንግ ግዜ ስኒ ከይተረዳእካ እዮ ድኸዳ። ስለዚ እንድሕር ተማሂርኩም ድሕር ሰርቲፊኬት ኣለኩም ደላይኹም ብዙሕ እዩ። ብዙሕ ፌርማታት ብዙሕ ካምፓኒታት እየ ንደደለይኹም። እንድሕር ዘይተማሃርካ ኮንካ ቋንቋ እንድሕር ዘይትኽእል ኮንካ ግን ኣይ ሞያ ኣይ ቋንቋ ኣበይ ናይ ስራሕ ኢኻ ክትከይድ። ሎሚ ሎሚ ምስ ወረቅ ወላ ነቲ ፅሬት ከማ ነቲ ምውልዋል ከማ ሲ ቋንቋ ይሓት ኣለዉ። ፎርስት ሊንግሽ ብሬክ ይገብሩ ኣለዉ፣ ኢንተርቪው ይገብሩ ኣለዉ። ስለዚ በይ ናይ ቋንቋ ኢኻ ኢንተርቪው ክትገብር ማለት እዩ እንድሕር ቋንቋ ዘይትኽእል ኮንካ። ስለዚ ካብቲ ኩሉ ግዜ ነንሕድና እክብ ንብል ንሱ ፅቡቕ እንድዩ ግን ንኩሉ ግዜ ንግበረሉ፣ ንመሓዙትና ንዕሩኽትና ግዜ ንግበረሉ፣ ንናና ሕብረተሰብ ግዜ ንግበረሉ። ብዝሒ ከዓኒ ኣብቲ ቋንቋ ኣብቲ ምንባብ ላይብረሪ ከይድካ ገለገለ ምግባር ቋንቋ ከይድካ ኢንተርግራሲዮን ኮርስ ምውሳድ ይሕግዙካ እዮም። ኩሉ ብዓለም እዮም ዝኸፍልዎ፣ ናይ ትራንስፖርት ተኸፍሉልካ፣ ናይ ኩሉ ገብሩልካ ማለት እዩ። ስለዚ ስኒ ካብኻ ዝድለይ ድሌት ተኸዳዲንካ ወፂኻ ተማሂርካ ክትመፅእ እቲ ግዜ ይኸይድ፣ ሰርቲፊኬት ትሕዝ፣ ስራሕ ትሕዝ፣ ሂወትካ ይቕየር ማለት እዩ። ስለዚ ዓሪፍካ ከዓኒ መንፈስካን ነብስኻን ከዓ ዓሪፉ ሃዲኡ ከዓ ኣብዚ ምድሪ ኣብዚ ሃገር ከዓ ትነብር ማለት እዩ። ስለዚ ናይ ሎም ዓንቲ ቪድዮ ኣብዚኣ ወዲአ ኣለኹ። ሕቶ ተለኩም ሕጂ እውን ኣብቲ ኮመንት ፀሓፉለይ ዝበለፀ ማለት እዩ። ሕጂ ብዙሕ ግዜ ኣብቲ መሰንጀር ኣይምልስኒ በዚሑኒ ማለት እዩ። ኣነ እውን በዓልቲ ሓዳደይ ቆልዑት ኣለዉኒ ስራሓት ኣለኒ ማለት እዩ። ንኩልኹም ክበፅሐኩም ኣይክእልኒ። ብዝተኻለኒ መጠን እቲ መጀመርያ ስጋዕ ለይቲ ስጋዕ ሰዓት ሓደ ገለመለታት ኮንታክት ይገብረኩም ነይረ ምክንያቱ ህዝበይ ክሕግዝ ስለዝደሊ። ሕጂ ግን ትሕቶታት ተደጋጋሚ ስለዝኾነ ድሕር ፅሒፍኩምለይ ግን ኣነ ከዓ ፅሙቅ ፅቡቅ እንዳበልኩ ከዓኒ ትሕቶታት ኣብ ማለት ክፋል ክፋል እንዳገበርኩ ከዓኒ ኣብ ቪድዮ ክዝርክሖ ሽዑ ካልእ ሰብ ክሪኦ ይኽእል ማለት እዩ። ሕቶታትኩም ኣብቲ ኮመንት ፀሓፉለ ኢኹም። ኣብ ቀፃሊ ቪድዮ ስጋዕ ንራኸብ ከዓኒ ትደልይዎ ሕግታት ክትፈልጥዎ ትደልይዎ ኢንፎርሜሽናት ተሎ ከዓኒ ፀሓፉለይ ዝኽእለቶ ኮይነ ከዓኒ ክቕርበልኩም እየ። ኣብ ቀፃሊ ቪድዮ ስጋዕ ንራኸብ። ሰናይ ቅነ ቻው።